ሌሎች ሀገሮች ከኛ የተማሯችን የተገበረች አረንጓዴ ቢጫ ቀይ ሲጠቀሙ እኛ ደግሞ የማይገባ አንድ ጉጅሌ አንድ ግሩፕ እንትን ለጥፈውበታል። ህዝባችን ግን ያን አልተቀበለውም። በባንዲራ ሁኔታ ላይ ተዘጋጅተው የሚያቀርቡልን ወንድሞቻችንና እህቶቻችን አሉ። ከብሬኩ በኋላ የምንመጣለን። መለሰ ዘናዊ ጨርቅ ነው ያለው። መጀመሪያ በማንም ሀገር ታሪኩን ባንዲራ ጨርቅ ነው ተብሎ ተራ ጨርቅ አይነገርም። ያንድ ሀገር አላማ፣ ያንድ ሀገር መኩሪያ፣ ያንድ ሀገር መመኪያ ጨርቅ ተብሎ አይነገርም። ያደግ በደረሰባቸው አካባቢዎች ሁሉ የኢትዮጵያን ባንዲራ ያደርጋል የሚባል ነገር አለ። እዚህ አካባቢ ራሴ ባለ ሰዎች ጊዜ እንደተለመት ሰላማዊ ሰልፍ ሲደረግ አንዱ ሰላማዊ ሰልፍ መመኪያ የኢትዮጵያን ባንዲራ በተመለከተ ምን እንደሆነ ቢገልጡልን። ባንዲራን በተመለከተ ከባንዲራ በስተጀርባ ያለው አመለካከት ይመስለኛል ወሳኝ። ጨርቁ የሚያመለክተው ነገር ይመስለኛል ወሳኝ፣ ከጨርቁ በላይ ከቀለሙ በላይ። አንዳንዶቹ ምናልባት በደርግ ጊዜ 3000 ዓመታት የቆየ ባንዲራ እያሉ ሁሉ ያልሆነ ተረት ሲናገሩ ምናልባት ሰምታችሁ ይሆናል። ምናልባት ያንን ዜና ማሰራታችሁ ሊሆን ይችላል። ይህ ባንዲራ መቼ እንደተፈጠረ ወይም እንደመጣ ምናልባት በታሪክ ጸሐፊነት ስም በምናምን ስም ሲደረግ የነበረው ከአዝማሪነት ያላነሰ ስራ ሲያበቃ ሁሉም የየራሱን አመለካከት በነጻ ማቅረብ ሲጀምር ይበልጥ ግልጽ ሆኖ ሊመጣ ይችላል። እና ዋናው ነገር ከባንዲራ በስተጀርባ ያለው ነገር ነው። ከባንዲራ በስተጀርባ ምንድን ነው ያለው? ነጻነት ነው? ከባንዲራ በስተጀርባ ያለው ምንድን ነው? እኩልነት ነው? ከባንዲራ በስተጀርባ ያለው ምንድን ነው? ዴሞክራሲ ነው? ይሄ ነው ወሳኝ የሚመስል። በተረፈ ኢህአዴግ ከዚህ ባንዲራ ጋር ጠብ የለው በፍጹም። ከበስተጀርባው ካለው አመለካከት ጋር ነው ጥሩ። ከጨርቁ ጋር ምንም አይነት ጠብ የለም። በሚቀጥለው መድረክ የኢትዮጵያ ሕዝብ ከዚህ ተለየ ባንዲራ የሚፈልግ ከሆነ የራሱ ጉዳይ ነው። የባንዲራ ጥያቄ፣ የጨርቁ ጥያቄ ለእኛ ይህ ጥያቄ ነው፣ ትርጉም የምንሰጠው ጥያቄ አለ። ከባንዲራ በስተጀርባ ያለ አመለካከት ነው ለእኛ መሰረታዊ ነው የሚታየው።
ስለዚህ ከዚህ ከባንዲራ ጋር እኛ ጠብ የለንም። ሌላ ሊውጥ ጠባችን ከባንዲራው በስተጀርባ ካሉ ተመለከተ በምን አይነት እንደሆነ ማወቅ የሚገባንም ይመስለኛል። ተህዝብ ወጥተን መራቁ ይህን ያህል የሚያስገድም አይመስለኝም። ስለዚህ ህዝብን ፍላጎትም እያልን መራመድ ይመስለኛል። ቡራንጌቶቼ እርግጥ ግፍ ተሰርተዋል፣ አሁን ዘርዝሬ መናገርም አልችል። ግን እቺ ባንዲራ እቺ ሰንደቅ ዓላማ ደግሞ ብዙዎችን ነጻ አውጥታለች፣ ብዙዎችን የዴሞክራሲ መብት አጎናጽፋለች። አሁን የኢትዮጵያ ህዝብ ቢጠየቅ፣ ተራ በተራ ቢጠየቅ፣ እያንዳንዱ ቢጠየቅ ይህችን ሰንደቅ ዓላማ አባቶቻችን ይዘው ደም የተፋሰሱባለች ወላይታ ባካችሁ ስዕል አትሳሉ ባንዲራችን ላይ። የወያኔ ልጆች ካላችሁ ውጡ። አንተ ካላችሁ እኛ መጣለሁኝ። ከወላይታ አድዋ የዘመተው የወላይታ ጦር ይችን ሰንደቅ ዓላማ ይዘውን አባቶቻችን የተፋጁባል። ደግሞስ የብዙ ሀገሮች የዓለም መንግስታት ብዙ ሀገሮች ሰንደቅ ዓላማቸው ላይ ሌላ ምልክት የለም። እንደ ኢጣሊያን፣ ፈረንሳይ እንደዚህ ያሉት ሁሉ ምንም ምልክት የለም። በዚህ ሀገር ዴሞክራሲ የለም ማለት ነው። ክቡራን ጌቶች ምን ወያኔ እንደምታውቁ ሰሞኑን የባንዲራ በዓል ብሎ አክብሯል። የአንድ ሀገር የነጻነት በዓል አለ። አንድ ሀገር የተዋደቀበት በዓል ሀገሪቱ ሀገር የሆነችበት ቀን አለ። ወያኔ ምን አይነት 15 ባንዲራ ስለተፈጠረ የዛ ባንዲራ በዓል ተብሎ ይከበራል? የሀገሪቷ የነጻነት በዓል፣ ሀገሪቷ የተፈጠረች በዓል። የውሸት ባንዲራ እውነተኛ የሀገሪቷ ባንዲራ ቢሆን ጥሩ። ብዙ ስራዎች እየሰራ ነው። ወያኔ አላቆመም። በሯጮችም ላይ ሰሞኑን ያየነው ነገር አለ። ሯጭቷን ተመልከቷ። ሯጫችቷ ወርቅነሽ አደፋ ደገፋ ምን እንዳረገች ተመልከቷ። ራሳቸዋት ባንዲራ ኢትዮጵያ ሲሰጣት ወዲያው ነው ወሩ ላይ ጣለችው። አሸንፋ ዱባይ ከገባች በኋላ እዚህ ላይ ያዋት ባንዲራ ይሰጧታል። ባንዲራ ወርውራ የወያኔ ባንዲራ ነው ያነሳች። መመሪያ ተሰጧት ነው። ይሄ የወያኔ ባንዲራ አንስሳ ካነሳች በኋላ ምን ያህል ትምህርት እያስተማራቸው አትሌቶች ራሳቸው የተመረዙ እንዳሉ እዩ። እርግጥ የወያኔ ባንዲራ ነው ያነሳች፣ አለብዛ ወያኔም እንደሚያደርስባት አይታወቅም። መብቷን ሁሉ ጥላ የእናት ሀገሯን ባንዲራ የረገጠች ነች። ማንሳት አልነበረባትም መልሳ ለመርገጥ። የሚያሳዝን ነው። ታውታላችሁ፣ አሁን ታየዋለች። በጎን ወደዛ እየቀረበች ነው። ልታነሳው ነው፣ እያየችው ነው፣ ታየዋለች። አየችው፣ አነሳችው። ባንዲራን የእናቷን ሀገር ባንዲራ አነሳችው። ስታየው ትደነግጥና ውቃቢያ ተገብቶ ተወረውረዋለች። ጣለችው፣ አሽቀንጥራ ጥላ ሄደች። ማየት የሚገባችው ወያኔ ምን ያህል እንደገፋን ሁኔታችን ማየት ያለባችሁ። እርግጥ በወንድሞቼ ላኩልኝ ያለ በኤርትራውያኑ ጉዳይ ላይ ኤርትራ ውስጥ የኢትዮጵያ ባንዲራ ሲረገጥ ሲቃጥል ቆይቶ ውሎ አድሯል። ሙዚቃ ስላለበት ነው ይህ ቪዲዮ። ስዕሉን ብቻ ላሳያችሁ እፈልጋለሁ። ይህን ይሁት ሙዚቃ ስላለው ድምፁ ባንዲራውን ነው ማሳያችሁ። ዛሀበሻ ወጣ የኤሪ ቲቪ ነው። ተመልከቱ፣ የኛ ባንዲራ እየተረገጠ ያለበት ሁኔታ ነው። ይህ ታሪካዊ ባንዲራችን። እርግጥ ሻቢያ ምን እንደሚሰራ ሻቢያ አስተማረ ወያኔ ምን እየሰራ እንዳለን እናውቃለን። በዚህ ላይ የተዘጋጀ ሸምሸዲን አለው፣ ግሩፕ አለን። ግሩፓችን ይዞ ነው ይቀርባል። በዚህ ላይ ያላቸውን አስተያየት ሸምሸዲን ባንዲራ ቋንዳታ ባንዲራ ስናሳ ባንዲራ ላይ ይሄ የማያረባ ስል ምትጭሩ አላችሁ። እዚህ ቁጭ ብላችሁ ይህ የሚያሳፍር ነው። ሌሎቻችሁ ዝም። በዚህ ላይ በጣም ያሳዝናል። ቅድም ያየሁት ሌላውን ሰውም ሳያየው አይቀርም። ውጭ ያሉትን ልጅቷን ተቻለ፣ ወያኔን ተቻለ፣ እኛ ባንዲራው ላይ እርምጃ እንወስዳለን። ጭርን ጭራለ የማይገባ ስል ቀጥል የምታቀርበው። አመሰግናለሁ ፕሮፌሰር። እንግዲህ የኢትዮጵያ ባንዲራ ጣ የሞቀው አገር ያወቀው ዓለም ያወቀው ነው። በአሁኑ ሰዓትም ወያኔ ከመጣ ይዞ የኢትዮጵያን ባንዲራ
ቻርክ ነው በማለት በማጣጣል የራስን ባንዲራ ከፍ በማድረግ በአሁኑ ሰዓት ያስተዋውቅ ይገኛል። የራስን ባንዲራ ግን የኢትዮጵያ ባንዲራ ኤርትራ ውስጥ ንግስተ ቅድስት ማርያም በምትባል ሰዓት አመተ ምህረቱ እነዚህ ላይ ረስቸዋለሁ እንጂ በዛ የተከብራ ነበር። በአሁኑ ሰዓት ደግሞ አምባገነን የኤርትራ መንግስት እየለጥ ያስረገጠው ይገኛል። ከዛ በመቀጠል አሁንም ራጆቹ በአሁኑ ሰዓት ደግሞ የኢትዮጵያን ባንዲራ እየረገጡት ይገኛል። ከዛም የወያኔ ባንዲራ ምን አይነት የኢትዮጵያን ህዝብ ውስጡን እንዳስከፋው የረገጠ ሾራጮ ማለት ነው። በዚህ በመቀጠል ከጉርጎች አርበኞች ዜጎች ጋር ተዘጋጅበት መጥቻለሁ። መጀመሪያ ማንን ነው ምትጋብዝ? አርበኛ ዘጋ መብራቱ። መብሬት ነው እጁን ካላነሳ እናየው። መብራቱ መብራቱ ስለሌለ ሌላ ሰው። እሺ አርበኛ ዘጋ ራሄል። ራሄልም የለችም፣ ወጣ ኮኔክሽን ተቆጥባት ወጣለች። የባንዲራው ሲሆን ሸርሰት እያሉ እየወጡ ነው። መብራቱ ራሱ ጎኑ ባንዲራ አድርጎ ያሳየናል። የትኛውን ባንዲራ ነው ሲያሳየን የከረመ? ቀጥል። የለችም። ኢንተርኔት አለ ብለህ ነው ተሾመን? ጥሎ እንዳይሸሽ ምን እንደምትፈሩ አይታወቅም። ጉድ ነው የምናየው ያለን። አመሰግናለሁ። እንደምናውቀው ባንዲራ ወይም ሰንደቅ ዓላማ እንደ የሀገሩ የተለያየ ስያሜና ትርጉም ተሰጥቶታል። እንደምናውቀው በተለያዩ የዓለም ሀገሮች የባንዲራ ወይም ደግሞ የሰንደቅ ዓላማ ቀን ተብሎ በደመቀ አከባበር ያከብሩታል፣ ይመኩበታል፣ ይኮሩበታል። ነገር ግን በሀገራችን ግንባር ቀደምት በሆነች ኢትዮጵያ ከጥንት ጀምሮ አያቶቻችን አባቶቻችን የነፍስ ዋጋ የነፍስ የደም ዋጋ ከፍለው ያስረከቡን ባንዲራ ጸረ ኢትዮጵያኖች ወያኔዎች የተለያዩ ትርጉምና ትንታኔ በመስጠት እንደ አገሪቷ ሰነጣጥቀዋታል፣ አንኳሸዋታል፣ ጨርቅም ብለው ይዛበቱባታል። ይህም የሚያሳየው ሰንደቅ ዓላማ ባጭሩ ስንገልጸው ዓላማ ማለት የጦር አበጋዞች እንዳይቀላቀሉ ለመለያ የዓለም ሀገሮች ተጠቅሞበታል። ሰንደቅ ዓላማ ማለት ደግሞ አገርና ዜጎችን የሚወክሉ የዜጎች ሙሉ የህልውና የሚወክል የሚያመለክት ነው። የኢትዮጵያ ሰንደቅ ዓላማ በ1980ዎቹ መጨረሻዎች ላይ በኢትዮጵያ ስራ ላይ ውሏል። እንዲሁም የባንዲራው ትርጉምም ለማየት ብንሞክር አረንጓዴ ተስፋ ልምላሜና ሀብት ማለት ነው። ቢጫ ማንነትና ሃይማኖት አበባና ፍሬ ማለት ሲሆን፣ ቀይ ደግሞ በደም የመጣ ወይም ደግሞ መስዋዕት የተከፈለበት ነው። ሰንደቅ ዓላማ እንትና ደቂቃ አልፎብሃል። ማን ተሾመ? ረጅም የሆነ ታሪካዊ አቀራረብ ነው። ራሱን የቻለ ሆነ መምጣት አለብን። የጋርዬ ስለሆነ አጠር ያለ ሀተታ እንድትሰጥ ነው የፈለግን እንጂ ጽፋ አንድ መጽሐፍ እንድታነባለ አጠር ያለ እንድትናገር የሰጠና አንድ ደቂቃ ነው ያለን። አንተ ወልሞስ ሁለት ደቂቃ ውስጥ ሄደሃል። ስለዚህ ጊዜና ሰዓታችሁን እየጠበቃችሁ በአጭሩ በንግግር እንድታደርጉ ጋብዛቸዋል። ኦኬ ለመቀጠል አርበኛ ዜጋ ራሄል ገብታለች። ጃን አላነሳች። ራሄል አልፈለገችም ለመናገር። እንዴት ብላ ተናገራለ? አለሽ በመጨረሻ መጣለች። ኦኬ ሶሪ ራሄል፣ የኢንተርኔት ጉዳይ መስለኛል። ቀጥይ ጎ ሄድ አንድ ደቂቃ አለሽ። ቁልፍ ጊዜ ነው ራሄል። በባንዲራ ጉዳይ ላይ ሲሆን ወጥቶ ሲሄድ አንድ ሰው ሌላ ግምት እየጣል ነው እንጂ ቀጥይ ራሄል። ኢትዮጵያ በአሁኑ ሰዓት በሁሉም ህብረተሰብ ተቀባይነት ያለው ሀገር አቀፍ ባንዲራ ሌላ ሆኑ እግዚአብሔር ነው። ወያኔ የሚከፋፍልና ባንዲራው ለአንድ እንዳይከበር ያደረገ በማድረጉ ባንዲራው ላይ ህዝቡ ውዥንብር ላይ ነው ያለው። የክልልና የሀገር ባንዲራዎች ወያኔ የኢትዮጵያ ህዝብ አንድነት እንዳይኖር
ጽፋችሁን ጽፋችሁ ሳይሆን በቃላችሁ አጭር የሆነ ዝገምግማችሁ እንጂ አንድ መጽሐፍ ጽፋችሁ ማንበቡ ጊዜውም ደቂቃውም አይፈቅድም። ስለማይፈቅድ ሁልጊዜ ግምገማና ሀተታ አጠር ያለ ራሳችሁን ኖት ይዛችሁ ለሌሎችም ነው ኖት ይዛችሁ ኖቱ ላይ የሆናችሁ መናገር ነው እንጂ ማንበቡ ጊዜ ይወስዳል። በኖት ተመርኩዛችሁ መናገር ልመዱ። ጽፋችሁ መጣችሁ ስንክሳር ካላንበባችሁ አይበቅ ለራሳችሁ ያስፈልጋችኋል። ሶስት ሰዓት ያለችው ሁለት ሰዓት ነው። 40 ሰው በሁለት ሰዓት ውስጥ ያለን ደቂቃ አንድ ደቂቃ ነው። ከዛ በላይ መሄዱ ሌሎችን የሌሎችን ድንበር መጣሱ ነው። ቀጥል። አመሰግናለሁ ራሄል። አርበኛ ዜጋ በመቀጠል አርበኛ ዜጋ ሄኖክ። እሺ አመሰግናለሁ። እንግዲህ ኢትዮጵያ ውስጥ ከጥንት ከንጉሱ ዘመን ጀምሮ እስከ ወያኔ ድረስ ባንዲራ የህዝብ መሆኑ ቀርቶ የስልጣን መገለጫ ወይም የገዢው መደብ ምልክት ሆኖ ነው እያየን ያለ ነው። ባንዲራ ሁልጊዜ የህዝብ ነው መሆን ያለበት። ግን የራሳቸውን ምልክትና አርማ እየገለጹ የህዝቡን ስሜት የማይመለከት ነገር ሆኖ ነው የምናያገኘው። በተለይ ደግሞ ወያኔ ስልጣን ከያዘ ጀምሮ ያው ቋንቋን መሰረት ያደረገ የፖለቲካ ስርዓት በማራመድ የተለያዩ ክልሎችን የራሳቸው ባንዲራ እንዲኖራቸው በማድረግ አንድ የነበረው ህዝብ ይበልጥ እንዲለያይና እንዲከፋፈል ያደረገበት ሁኔታ ነው ያለው። ሌላው ደግሞ ባንዲራ ህገ መንግስቱ ላይ ሲጠቅ እንኳን ህዝቡ ሳይወያይበትና የህዝቡን ፍላጎትና ስሜት ሳይከተል ነው የራሳቸውን ፍላጎት ብቻ ያንጸባረቁበት። በተጨማሪም ደግሞ ያጸደቁትን እንኳን ህገ መንግስቱ ላይ ያጸደቁትን እንኳን ምልክት ብንመለከት ኮከብ አለ፣ ኮከቡ ላይ እኩል መስመሮች አሉ። ይህ ምንድን ያሉ የብሔር ብሔረሰቦችና የሃይማኖት እኩልነትን ይገልጻል ያሉ። ይህን እንኳን የማያከብሩና ያወጡትን ህገ መንግስት እንኳን የሚሽሩበት ሁኔታ ነው ያለው። የአንድ ቋንቋ ተናጋሪ የበላይነት የሚያንጸባረቅበት ሁኔታ ነው ያለው። ስለዚህ ምን ያህል ለባንዲራ ያላቸው ንቀትን የምንመለከትበት ሁኔታ ነው ያለው። አመሰግናለሁ። አመሰግናለሁ አርበኛ ዜጋ ሄኖክ። በመቀጠል አርበኛ ዜጋ ነባት። እሺ አመሰግናለሁ። ባንዲራ የአንድነት መገለጫ ሆኖ ሳለ ወያኔ ግን ህዝቡን በቋንቋ፣ በዘር፣ በሃይማኖት በመከፋፈል ባንዲራን አለኝ ብሎ እንዲያስብና ህዝቡን ላይ የተሳሳተ አስተሳሰብ እንዲኖረው መሸሸቡ ግልጽ ነው። ወያኔ ስልጣን ከያዘ ጀምሮ ማለት ነው ህዝቡን ቃል ኪዳን ማለት ውሸት የሆነውን ቃል ኪዳን ለህዝቡ በማውራት ህዝቡን በየተለያየ ብሔር መጀመሪያ በተለያየ ክልሎች በመገነጣጠል እና ከዛ ደግሞ ለእያንዳንዱ ክልል ለእያንዳንዱ የራሳቸው የሆነ መዝሙሮችን በማውጣት ህዝቡን ከከፋፈለ በኋላ ጎጠኛ አስተሳሰብ እንዲኖረን ህዝቡ አንድ እንዳይሆን ባንዲራ እንዲለያይ በማድረግ ህዝቡን የተሳሳተ አስተሳሰብ እንዲያስብ በማድረግ ወያኔ 26 ዓመት ሙሉ ኢትዮጵያን ከያዘ ጀምሮ ለባንዲራ ያለውን ክብር በማውረድ አረንጓዴ፣ ቢጫ፣ ቀይ የነበረውን ባንዲራ ብዙ አይነት ባንዲራዎችን በማድረግ ህዝቡን የተለያየ አስተሳሰብ
Thank you. Elasa. Amasa Granlo, Romania is a Kavat, Gretel Arvanga, Ravna. Rahma. Shamasakinano. Bandirachin, see what you were ready, metal, a battle touching, Damacho, not touching a cover, but they took a silly lick. Cover and Nabota, man in the touching, Alamachin, a cabrachin of Bandirachin. I touch him, it took a bandira, Adamurasu, who can't bend the light, but some I like Castadamana, but some I like Yemitagino. Commanding your mother, even let Botana Cabriadomi Bandirachin. The girl can wear it. ንግግር ገብተሽ በመናገርሽ በጣም ጥሩ የሆነ ቀልጣፋ ንግግር ነው ምክንያቱም በባንዲራ ጀርባ ያለው እንዳልፈታ በማሳየትሽ በጣም ነው ማመሰግን። አመሰግናለሁ አርበኛ ዘጋ ረህማ። በመቀጠል አርበኛ ዘጋ በረከት። አመሰግናለሁ። እንግዲህ ጀግኖች አባቶቻችን ከጥንት ጀምሮ ለማጭ በናስሳብታቸው ከስዛ ቆይል ባንዲራ ሎሪያኔ መንግስት ጨርቅ ነው ብላ ታጥቷል። ነገር ግን አሁን በቅርቡ ደግሞ የባንዲራ ቀንዶ እያከበረ ይገኛል። ይህ ምንድን ያሳየናል? ምናል ቆሻ ለህዝብ እንዳላገሩ የሚያስቆሙ የሚያሳየ ነው። ሌላው በሻቢያ ነፃነት ቀን በወጀበት በሚያከብርበት ጊዜ በአደባባይ ላይ ሲረገጥ እንኳን አንድም የወያኔ መንግስት አያለ የለም፣ ምንም የሰጠው መግለጫ የለም። ባንዲራችን በአደባባይ ላይ ሲረገጥ ያም ያሳየናል። ሁለቱም ኤርትራ የሻቢያ ሆነ ወያኔ ምናል የኢትዮጵያ ህዝብ ጠላት እንደሆኑ ያየንበት ነው እና አሁን ያለው ባንዲራ የኢትዮጵያ ህዝብን አይወክልም። ባንዲራችን የጥንቱ ነው። አመሰግናለሁ። በጣም አመሰግናለሁ። ቀጥል። ጨረስ? አዎ ጨረሻ። አመሰግናለሁ። ታንክ ዩ። አመሰግናለሁ አርበኛ ዜጋ በረከት። በመቀጠል አርበኛ ዜጋ እስክንድር። የለም ዛሬ እስክንድር ቀጥል። እሺ። በመቀጠል መብራቱ አርበኛ ዜጋ መብራቱ። መብራቱ ባንዲራውን አጥቶ ሾልኮ ሄዷል። ኦኬ። ታው እንግዲህ ጨርሻለሁ መሰለኝ። እናመሰግናለን። በባንዲራው ላይ ያው ግማሽ ግማሽ ላይ ቃላችሁ ሌላውን ምን ተቸው ስለረ ግዛት አጠር ያለ ቱ ዘ ፖይንት ተናገር ግዛት። አመሰግናለሁ ፕሮፌሰር። እንግዲህ ባንዲራን ስንመለከት በተለይ የአሁኑ መንግስት ቸርቅ ነው ያለው። የኃይለስላሴና የደርግ መንግስትን በመናይበት ጊዜ አፋኝና ጨፋኝ ቢሆኑ ለባንዲራ የነበራቸው ክብር ግን ትልቅ ነበር። ለዚህም እንደ ምሳሌ አሁን ቀድም በቪዲዮ ላይ ያየነውን ሻለቃ አድማሴ ሲናገሩ የነበረው ምንድን ነው? በአጼ ኃይለስላሴ ዘመን ደቡብ ውስጥ አንድ ጎሳ ነበር እና አንድ የጎሳ መሪ ሲሞት በግራ በቀኝ በሰሜን በደቡብ በምስራቅ አራት ወጣቶች እስከነ ህይወታቸው ይከበር ነበር እና አጼ ኃይለ ስላሴ ሄደው ቢለምኗቸው አልተውም አሉ። መጨረሻ በሌላ ጊዜ ባንዲራውን ይዘው ወደው በዚህ ባንዲራ አምላክ ሲሏቸው ለዚህ ባንዲራ ስንል ትተናል አሉና እዚያ ምክር ቤት ላይ የወያኔ ምክር ቤት እንደሚታወቀው 99% የወያኔ አባል ነው የነበረ ከደቡብ የመጣ ጨርቅ ነው ሲል የነበረውን ሰው ምንድነው ያሉት ሻለቃ አድማሴ? ይሄ ባንዲራ ባይኖር ኖሮ አንተ እዚህ ቁጭ ብለህ አታወራም ነበር እና በዚህ ነው የተረፍኩት በሚል ነው የገለጽኩት እና ምን ያህል ክብር እንደነበረው ነው። ያሁኑ ግን መንግስት ግን ጥቅ ነው በሚል ነው እና አመሰግናለሁ። ታንክ ዩ ካፕቴን። አመሰግናለሁ።
የወያኔ አሁን የባንዲራ ኮከብ አለበት የለበትም የቅጣት የመጫወታ የደረሰበትን የፖለቲካዊ ክስረት ለማካካሽ የሚጠቀምበት እነዚህ ሰዎች ከጫካ ሲገቡ ለባንዲራ ክብርም ስለ ባንዲራ ግንዛቤም አልነበራቸው። ለዛ ነው ጠቅላይ ሚኒስትሩ በአደባባይ ጨርቅ ተቀጠለ ብለን ነገር ጨርቅ ብሎ ሲያጣጥሎ የነበረው ለዛ ነበር። ከዛ በኋላ ግን የህዝቡን ግልፍተኝነት ካዩ በኋላ ወደ ህዝቡ ተገልብጠው የባንዲራ ቀን ሰይመው ለባንዲራ ቀን ሰጠው አልፎል ጀመሩ። ይሄ ግን የፖለቲካ ክስረት አድርገው ስለቆጠሩት ነው። ኮከቧ አለች የለችም ህዝቡን መበቀ ያደረው። አመሰግናለሁ። ታንኪ ቀጥል። ከፍቻለሁ ከፍቼንሻለሁ ተናገሪ። እሺ አመሰግናለሁ። እንግዲህ ከኤርትራ ነው የምነሳው እኔ። ኢሳያስ እንግዲህ ለኢትዮጵያውያን የቆምኩኝ ለኢትዮጵያ ነፃነት ብሎ እያወጀ ያለው ግን የአንድ ሀገር መገለጫ የሆነውን የእኛን ባንዲራ ሲያስረግጥ ማየታችን በዛ በኩል ትግላቸውን እያደረጉ ላሉት ሰዎች ራሱ ምልክት አለ። እንደገና ደግሞ ለህዝቦቻችን በአጠቃላይ ለሚታለሉ በአጠቃላይ ለኢትዮጵያውያን ይሄንን ጉዳይ ማየትና መገንዘብ እንዳለባቸው ለማመልከት እወዳለሁ። ሁለተኛው ደግሞ ኮከብ የሌለውን ባንዲራ ይዞ መገኘት ወንጀል ነው በኢትዮጵያ መንግስት እንግዲህ። ስለዚህ እነዚህ አትሌቶች ምናምን በበሉበት ነው እንግዲህ ውሻ ለበላበት ነው የሚጮው በበሉበት ነው ያንን አንግተው የሚዞሩትና ምንም ሊደንቀን አይገባም። ግን እኛ ባንዲራችንን ለመመለስ የበለጠ የበለጠ መታገል እና ወያኔን ጥለን የእኛን ባንዲራ መጥተን እንዳለብን ነው። አንቺ ከፍቼልሻለሁ ተናገር። እሺ አመሰግናለሁ። አንድ እኔ አሁን መናገር የምፈልገው ከዚህ ውስጥ ከኛ ውስጥ ጸረ ኢትዮጵያውያን ወያኔዎች እኛ በመናገርበት በባንዲራ በመናገርበት እኛም መስለው ገብተው ስዕል ምናምን ይስላሉ። እነሱን ምን ጥረን ማወቅ ይገባናል። እናቃቸዋለን አይቻቸዋለን። ለመጀመሪያ ቀናለን ማወቅ እንደሚገባል። ሌላው ኢሳያስ ባንዲራችን ረገጠ በመሬት የኛ ባንዲራ ከሰማይ ጋር ተስተካክላል እንድታይ በሰማይ ትውለበለባለች መስሎት ነው እንጂ ሌሎች እንደ ግንቦት ሰባት ተዛ ያን እያዩ ለሚበሽቁት ብቻ ይውላኝላቸው እንጂ እኛም ሌላ እንደ ነገ ነገ ወዳ አይደለም ነገ ነገ ወዳ ዛሬም በላይ ነው ከፍላ የምትውለበለበው። አትሌቶች እውነቷን ነው አርበኛ እንግዳ ተናግረዋለች። ውሻ በበላበት ነው ይጮሃላሉ። ነገ ምን ሊበል ይሄ ወያኔ ሲወድቅ ምን እንደምትመልሰው ነገ ትጠየቃለች እና ይህን ማለት ነው። አመሰግናለሁ። ታንኪ አመሰግናለሁ ፕሮፌሰር። እኛ አካባቢ አንድ አባባል አለ አፋር የሚለው እንኳን አፋር ግመሌም የኢትዮጵያን ባንዲራ ያውቃል ይላል። ጌሉ ራሱ ያውቃል ባንዲራዋችንን እና ይሄን ለመናገር ነው። አመሰግናለሁ። አሁን ልጃለለ ቀጥሎ የተከፈተላቸው። አመሰግናለሁ ፕሮፌሰር። ባንዲራችን ያው ሰንደቅ ዓላማችን አርማችን መለያችን ነው። ይህ ከጥንት የመጣ ነው። ራሱ ጠቅላይ ሚኒስትር ማች እንኳን የሶስት ሺህ ዓመት ታሪክ ያለው ነው ብለው ተናግሯል፣ ቅድም ሲናገር በንግግሩ ማለት ነው። እና ይሄ የኢትዮጵያዊነታችን የአንድነታችን መለያ አርማ ነው። ግን ወያኔ እንኳን ራሱ ሳይፈጠር ነው የነበረው ባንዲራችን ማለት ነው። ግን ወያኔ ወደ ስልጣኑ ሲመጣ በዓላማ ስለሆነ የመጣው ለመገነጣጠል ወይም ደግሞ ኢትዮጵያ የተባለችን ስም ለማጥፋት ስለሆነ የመጣው ወደዚህ ቦታ በባንዲራ እንደዚህ እየተከፋፈለ ህዝቡን እያታለለ የባንዲራ ማብዛቱ ኢትዮጵያን የማጥፋት ዓላማ ነው። ግን እኛ ደግሞ ይህንን ዓላማ እንቀበለው። ታንኪ ቀጥል። ይሄ ባንዲራ ተከፍቷል ለትንቢት ለብዙዎቻችሁ። ቀጥል ቀጥል። አዎ ቀጥል። ይሄ ባንዲራ አይደለም በወያኔ ማለት አይደለም በወያኔ መናቅ። ይሄ ባንዲራ ማለት እኮ የነፃነት ምልክት ነው አይደለም ለኛ ለኢትዮጵያኖች፣ ለመላው አፍሪካ እንኳን ከኮሎናይዜሽን ነፃነት ሲወጡ እንኳን ባንዲራቸው አረንጓዴ ቢጫ ቀዩ ነው። ከዛም አልፎ ራስ ተፈራሪዎች እኮ ያም የሚያመልኩት ባንዲራ ነው። ይሄኛ ባንዲራ መልእክቱ ትልቅ መልእክት ነው ያለው። ባንዲራው እንደቀላል የሚታይ አይደለም። እና ወያኔ አጣጣራው አጣጣራው ምናምን የሚለው እሱ ወያኔም ወደቀው ደርሷል። እንዲሁም ደግሞ በተጨማሪ ደግሞ የወያኔን አመለካከት ይዘው ዛሬ ባንዲራችን ሲረግጡ የነበረው ነገ ደግሞ ድል የህዝብ ሲሆን ነገ ደግሞ ትረገጫለሽ ብለሽ ምጠብ ይገባል። አመሰግናለሁ። ታንኪ። የደም ዋጋ ደም ነው፣ አጥንት የተሰበረበት ነው። ቀጥል። ተከፍቶ የተከፈተላች ተናገሩ። ነባ ስልክሽን ዝጊው፣ ወሬ ማውራት አቆሚ። በስነ ባንዲራ ስናወራ ስነ ስራ ሰው ባንዲራ ሲወራ ባንዲራ ሲነፋ ጥሩምባ እንነሳ ነበር። ስልክ ታወራለች ቁጭ ብላ ዋት ኢዝ ኢት።
እሺ አመሰግናለሁ በርግጥ እነዚህ በአሁን ሰዓት ሊገባቸውም አይችልም ምክንያቱም እነሱ ከጫካ ወጥተው ወደ አዲስ አበባ ድረስ መጥተው እስከሚቆጣጠሩ ድረስ ያደርጉት የነበረው የባንዲራችንን ነበር ልብሳቸው ላይ መጣፊያ አድርገው የገቡት ስለዚህ ለባንዲራ እንዴትም አይነት ክብር ሊኖራቸው አይገባም ልብሳቸው ላይ የጣፉ የተቀደደው ልብሳቸው መስፊያ አድርገው ነበር ባንዲራችንን ያችን የምሰልሽ ባንዲራችንን ኢትዮጵያ ለዛሬው እንደዚህ ሊያደርጓት እንዲችሉ ያደረጋቸው ያቺ ባንዲራ ናት ስለዚህ እንደነዚህ አይነት ሰዎች ክብር የላቸውም ለባንዲራው እና በተረፈ ልናገር የምፈልገው ነገር ዛሬ ዝቅ ቢያደርጓትም ነገ ከነጎዳ ግን እርግጠኛ ሆኜ የምናገረው ከፍ ብላ እንደምትታይ ያቺ ባንዲራ ለእኛ ደማችን ናት Thank you. ተናገሪ ትንቢት ተከፍቶልሻል ሌላ ሲጠልፍብሽ ዝም አትበይ እሺ አመሰግናለሁ ወያኔ 14 ባንዲራ ፈርቶ ህዝቡ ኢትዮጵያዊ ስሜት እንዳይኖረው አንደኛው የመለያየት ስልት ነው ስራ ሁሉ የተራ ዱርዬ ስራ ነው የሚሰራው ታዲያ የኛ ባንዲራ ልሙት አረንጓዴ ቢጫ ቀይ ነው አመሰግናለሁ Thank you እሺ አመሰግናለሁ ፕሮፌሰር ዛሬ የባንዲራ ቀን ተብሎ በወያኔ የሚከበረው እውነት ለኢትዮጵያ ባንዲራ ታስቦና ታዝኖ ሳይሆን ወያኔ ለብሔረሰቦች ከፋፍሎ የሰራቸውን ባንዲራዎች ፕሮሞትና ዲሞንስትሬት ለማድረግና በህዝቡ ዘንድ ለማስረጽ ሆን ብሎ የሚሰራው ስራ ነው እንጂ ለባንዲራ ብሎ የሚሰራው ስራ እንዳልሆነ ነው እኔ የተረዳሁት ቀጥል እሺ አመሰግናለሁ አሁን በአሁኑ ሰዓት የምናየው ምንድን ነው ወያኔ ሰላም ዲሞክራሲ ፍትህና ነፃነትን ከኋላ ትቶ ለራሱ የራሴ ነው ለሚለው ባንዲራ ክብር የሚሰጥበት ነው ይህ ባንዲራ የኢትዮጵያ ህዝብ አያከብረው የኢትዮጵያ ህዝብ አይወደው ወያኔ ብቻ ነው የሚያከብረው ወያኔ ብቻ ነው የሚወደው ስለዚህ ኢትዮጵያን አይወክልም የኢትዮጵያ ባንዲራ ንጹህ አረንጓዴ ቀጥል Thank you. Take off your hat. Tanaga. እሺ አመሰግናለሁ የኢትዮጵያ ባንዲራ አረንጓዴ ቢጫ ቀይ ብቻ ነው ምክንያቱም ባንዲራ ጀርባ ያለው ሁሉ የሀገር መልክ አንድ ፓርቲ የበላይነት ነው ቆቆ የሚወክለውና ባንዲራችን አይወክልም Thank you. እንደዚህ አጠራለ ታኩስ ታኩሱ አጠራለ የባንዲራችን ደም ተወጡ ቀጥል እሺ አመሰግናለሁ አሁን ወያኔ የባንዲራ ቀን ብሎ የሚያከብረው አርቲፊሻልና ውሸት ነው ባንዲራችን ግን በደምና በአጥንት የተመሰረተ መሰረት ኮንክሪት የሆነ ነው እንኳን ለኢትዮጵያ አይደለም ለመላው የጥቁር ህዝብ ፍሪደም ፍላግ ተብሎ ነው በአለም ላይ የሚታወቀው ስለዚህ ወያኔ ስለ ባንዲራ ምንም ትርጉም ስለማያውቅ እኛ ባንዲራችንን ለዘላለም ትኖርልን ኢትዮጵያ ቀጥሉ ቀጥይ ኦኬ የባንዲራው ለማሳየን ነገር ዞሮ ዞሮ እንደላችን ለማሳሰብ የሚያደርገው ሌላው መንገድ ነውና እኛ ፎክስ ማድረግ ያለብን አንድ ባንዲራ ብቻ አረንጓዴ ቢጫ ቀይ ኮከብ ምናምን የሌለባት ላይ ነው ሌላውም መተው ነው ቀጥላቢ አሚ ሚክሮፎን አይ ሰላም ተከፍቶ ለመናገር አልቻልክም ኦኬ አሁን መስጨረሰናል በባንዲራ በኩል ያለ አልቋል የዛሬ ጉዟችን ጥሩ ነበር በስ በመሰው መብት ጉዳይ በባንዲራችን ጉዳይ በማጥብቅ ቀረው አረንጓዴ ቢጫ ቀይ የተስፋ ምልክት የቀስተ ዳመናው በሷ ላይ በሰው መብት በአመጹ በህዝባችን አመጽ ይሄ ሁሉ አንድ ላይ ዛሬ በሙሉ ለህዝባችን ሮራ አሁን የመጨረሻ መዝጊያችን ስለሆነ እያንዳንዱ ሰው ይሄን ብሬክ አድርጌ ስመለስ መልክት ያን የተነጋገር ነው እንዲብለና ብለን ደቃላጋ ነው መናገር ሳይሆን ለእናት ለምትወዳችሁ የምትወዱት ህዝባችሁ መልእክት አስተላልፉ ማላችን ገብተው ደግሞ የሚያተናምሱን ዝም መልእክት ስጧቸው ከውጭ ብቻ አይደለም ውስጥም እያየን መጠናል አሁን መልእክቱ ወያኔ ብዙ ነው ማን እንደሆነም አይቻለሁ እኔ ስለማየው አውቄያለሁ ግን ራሱ ወጥቶ እኔ ጥፋተኛ ነኝ ብትል ወይም ብትል ጥሩ ነው ቀጥሉ አሁን ብሬክ አድርጌ መለሳለሁ
የኢትዮጵያ ህዝብ ያብረኞች ግንባር የሆነው ኦርጋን የሆነው አፈቃል የሆነው ይህ የኢትዮጵያ ኒውስ ቴሌቪዥን ነው። መጨረሻ መደምደሚያ ለወጣቶቻችን የኢትዮጵያ አርበኛ ግንባር አባላት በህዝባቸው ላይ የሚሰማቸው ቁስልና እንትን መልእክታቸው የሚያስተላልፍ በደቂቃ ነው። በአሁኑ ሰዓት ላይ መልእክት ማስተላለፊያ ደቂቃችን ነው። መልእክታችሁ እንድታስተላልፉ አጠር ያለች መልእክት ከበራክ ይጀምራለሁ። አጠር ያለች መልእክት ሁላችሁም ለመናገር ሞክራ ሰጣችኋለሁ። ለሁላችሁም አጠር ያለች መልእክት በራክ ያጭር። በቅድሚያ በቀጥታ ስርጭት እየገቡ የሚረብሹ ሰዎች እንደዚህ ስዕል የሚስሉ ሰዎች ና ማቆም አለባቸው እላለሁ። በመቀጠል በባንዲራችን ዙሪያ ነው። ባንዲራችን ቀድሞ አባቶቻችን ያወሱትን ባንዲራ እንጂ እኛ ወያኔ የሰጠን ባንዲራ እኛን አይወክልም፣ ሰፊ ህዝቡን አይወክልም የሚል አመለካከት አስተያየት አለ። አመሰግናለሁ። ታንክ ዩ። ሰላም። አዎ፣ እኔ የማስተላልፈው በዚህ በቀጥታ ለሚከታተለው ለኢትዮጵያ ህዝብ ባጠቃላይ ነው። የባንዲራችን ደግሞ በደምና በአጥንት የተገኘ ሰት ይሄ ስንት አደር ደምና አጥንት የተፈሰሰበት ባንዲራ ስለሆነ በባንዲራችን ቀልድ አናቅም። ወያኔ የሰጠን ባንዲራ አንቀበልም። በሁሉ አርዕስት ላይ በባንዲራው ብቻ ሳይሆን በሁሉ አርዕስት ላይ እንድታስተላልፉ ነው የምገባቸው። ይሆናል በተለያየ ጊዜ ወያኔ በሚሰጠን አጀንዳ ሳንታለፍ ከስልጣን ወረዱ እንዲያደረጉ እንዲያደረጉ እያለ በሚሰጠን አጀንዳ ሳንታለፍ ትግሉ ወደፊት እየጠነከረ ወያኔ መጨረሻ ማቅረብ አለብን። ይህ ባንዲራችን ደግሞ ኢትዮጵያዊነታችን የሚገልጽ የኢትዮጵያ ማንነት የኢትዮጵያ ታሪክ በውስጡ ያለበት ባንዲራ ደም የተከፈለበት ነው እና ነገ ጠዋት ከሁሉም በላይ ሆና ትታያች ባንዲራችን ድል ኢትዮጵያ ያዘ። መልእክት እንደዚህ አጭር አጭር ዋሲሁን አጭር መልእክት ለህዝብ አሁን ይቃጠለው እንትን ህዝባዊ አመፅ እያንዳንዱ ሰው ብሔር ማለቴ ቋንቋ ወይም የሃይማኖትና ሌላ ነገር ዘር ሳይለየው በአንድ ላይ ተባብሮ እንዲቀላቀል ነው። በተለይ ትግርኛ ተናጋሪ ህብረተሰብ ይህንን አገር ያጠቀለቀውን ትግል ተቀላቅሎ ከወንድሞች ጋር እንዲሳተፍ ጥሪ አስተላልፋለሁ። በተጨማሪ ባንዲራችን የነፃነት የቃል ኪዳን እና የአደራ ምልክት ነው። ማንም ሰው ሊቀይረው አይችልም እና ይሄ የተቀየረው ይሄ ባንዲራ እንዲቀየር ከስርዓቱ ጋር ሲወድቅ የሚቀየር ስለሆነ ስትጉላ ፋፍሞ እንዲቀጥል አሳስበዋል። አመሰግናል። ታንክ ዩ። ግዛት አመሰግናለሁ። እንግዲህ የማስተላልፈው መልእክት ምንድን ነው? በተለይ ባለስልጣናት በተለያየ መንገድ ቢለቁም አውቀው አስመስለው በህዝቡ ገብተው አጀንዳውን ለማስቀየር ነው። ይህንንም ህዝቡ መንቃት አለበት። ከዚያ ውጭ ወያኔ እያሰረ ያለውንም እየታሰረ ቢሆን ህዝብ እየሞተም ቢሆን ያለ መስዋዕትነት ድል ስለማይገኝ ወያኔ እየተፈረከረከ ስለሆነ ህዝቡ በዚሁ መቀጠል አለበት። በባንዲራችን ዙሪያ ደግሞ አርበኛ በተለይ የኛ አርበኛ አንደኛው ስልጣኑን ለህዝብ ለማስረከብ እና የዚህ ባንዲራ እንዲውለበለብ ለማድረግ ስለሆነ የሚታገለው መቀጠል አለብን የሚል ነው። አመሰግናለሁ። ሸምሸዲ አመሰግናለሁ። እንግዲህ ለኢትዮጵያ ህዝብ የማስተላልፈው ልክ እንደ አርበኞች ግንባር ያለ ዜጋ የኢትዮጵያን ባንዲራ በሚያከብርበት በአሁኑ ሰዓት ወያኔ የኢትዮጵያ ባንዲራ መለስ ያሉት የኢትዮጵያ ህዝብ በኋላ ጊዜ ካገኘ መቀየር ይችላል እንጂ የኔን ባንዲራ መቀየር አይቻልም ስላለ አሁንም ስላይ ያሉት እነው በረከት እና አባዱላ ገመደገሩ የኢትዮጵያ መንግስት ነቀርሳ የሁለት ሰዓት ነበረ። አሁን ግን ስልጣን ለህዝብ የኢትዮጵያን ህዝብ ባታለ እንጂ እንዲያመዱ እና ከምንም ጥያቄ ነው አልተናገርንም። አንተ ብቻ ነው እየተናገርክ ያለው። ከስልጣን ወረነ ብሎ አብላ ገመደና ገመደ ብን ያነሰ ከኢትዮጵያ እስካሁን ድረስ ነቀርሳ የሆኑበት መንግስት ይጠየቃሉ። በአውሮፓ መጥተው እጅ ሰጥተው ወደ ኢትዮጵያ አንሄድም የሚሉት መንግስት ነው የነበሩት እስከ 20 ዓመት በላይ ሲገዙ የነበሩ እነሱ በኋላ ጠይቅ አለባቸው። አጭር አድርጉት ሀና፣ አጭር አድርጉት። እሺ፣ እኔ ለኢትዮጵያ ህዝብ ማስተላልፈው ምንድን ነው፣ በረከት ወረደ አባዱላ ወረደ ምናቸውም አይደለም። አሁን መታገል ያለበት ትግሉ ኦሮሚያ ጀምሯል። በይህ ሁሉ ኢትዮጵያ ብሔረ ብሔረሰቦች ሁሎችም ተቀጣጥለው
ትግላቸውን አመጻቸውን እንዲቀጥሉና እነሱ ብቻ ሳይሆን ከውጭ ያሉት ኢሮፓ ውጭ ያሉት ሰዎች እነሱስ ያለ ምንም ሞትን እየተጋፈጡናል። እዚህ ያለው ለምን ነው ነፃነት ሲመጣ ሁሉ ለነፃነት እንዲወጣና እንዲታገላሉ? አመሰግናለሁ። ጌቾ ለሽ አመሰግናለሁ። በአሁኑ ሰዓት ኢትዮጵያ ያው እንደምታውቀው የዜጎቹ አሰርቤት ነች። ጋዜጠኞች ወይም ደግሞ አንዳንድ ታዋቂ ሰዎች ብቻ ሳይሆን የኢትዮጵያ ሕዝብ እስርቤት ነው ያለው እና ሀገራችን ኢትዮጵያ ነፃ እስክትወጣ ድረስ ሁላችንም በዘር በቋንቋ ሳንከፋፈል አንድ ላይ ሆነን ይህን አረመኔ ስርዓት እናስወግደዋለን። አመሰግናለሁ። ገሬ ገረመው እንግዲህ በአሁኑ ሰዓት ኢትዮጵያ ውስጥ በተለይ ከዚህ ከአረመኔ ወያኔ ጋብሮ ለብሮ ተናንቀው ህይወታቸውን እንደሚሰዉ እና ራሳቸውንም መስዋዕት በማድረግ ወጣቶች ከፍተኛ ክብሬታ አለኝ እና ትግሉ ጠንክሮ መቀጠል አለበት። በዲያስፖራውም የሚገኙ ኢትዮጵያውያን ፖለቲካውን ጠብቀው መልከት እንዳለባቸው እና ትግሉን ደንቃራ ባይሆኑ እንቅፋት ባይሆኑ የተሻለ ይመስለኛል። ፖለቲካውን ጠንቅቆ ማየቱ ጠቀሜታ አለው። ስሜታዊ ከመሆን መቆጠብ አለባቸው እላለሁ። አመሰግናለሁ። ቀጥል ሄኖክ። እሺ አመሰግናለሁ። እኔ ማስተላለፍ የምፈልገው ሀገር ውስጥ ለሚገኙ እና እንዲሁም በመላው ዓለም ለሚገኙ ኢትዮጵያውያኖች በሙሉ 1000 ኪሎ ሜትር አንድ ተብሎ ነው የሚጀመረው እና የጀመርነውን ህዝባዊ አመፅና ትግል በአንድነት እና በመተባበር ለግብ ማድረስ አለብን። እንዲሁም ባንዲራችን የማንነታችን መገለጫ እንዲሁም ደማችን ነው እና ለዛ ባንዲራ ትልቅ መስዋዕትነት መክፈል አለብን ነው የምለው። አመሰግናለሁ። ታንክ ዩ። ቀጥይ። እሺ አመሰግናለሁ። እንግዲህ ሁላችንም ኢትዮጵያውያን የኢትዮጵያ ዜጎች በአጠቃላይ የቤት ስራችንን ስላልሰራን ወያኔ በሚሰጠን የሆነ አጀንዳ እየያዝን እንደ ጎርፍ ውሃ ስለፈሰስን ይሆናል እስካሁን ድረስ የወያኔ እድሜ የቀጠለው። ግን አሁን የወያኔ እድሜ የማብቂያ ጊዜው ነውና ሁላችን አንድ ላይ እጅ ለእጅ ተያይዘን አዲሲቷን ኢትዮጵያ ተረክበን ለህዝቡ ስልጣን የምናስረክብበት ቀን ቅርብ ስለሆነ ለትግሉ በጣም ተጠናክረን እንድንቀጥል የሚል ሀሳብ ነው ያለኝ። አመሰግናለሁ። ቀጥይ። እሺ ባንዲራችን መለያችንና የኛነታችን መግለጫ ነው። ዛሬ ወያኔ ድረቅና ቢያቃጥላትም ነገ ግን ከፍ ብላ እንደምትውለበለብ እርግጠኛ ነኝ። አመሰግናለሁ። ታንክ ዩ። ቀጥል። እሺ አመሰግናለሁ ፕሮፌሰር። አሁን ያለው የህዝባዊ እንቅስቃሴና ቤተኝነት ወደኋላ ስለማይመለስ ይሄንን ኃይል ተጠቅሜ ወደኋላ መልሳለሁ ወይም አረጋጋለሁ ማለቱ ነገሩን ስለሚያባብሰው ሰው ወያኔ ኢህአዴግ ይህንን ታሪካዊ አጋጣሚ ተጠቅሞ እውነተኛ ሪፎርም በማምጣት የታሪክ ኃላፊነቱን መወጣት እንዳለበት ነው በዚህ አጋጣሚ ማስገንዘብ ፈልገው። ቀጥይ። እሺ ሰላማዊ ሰልፉን አገርም ውስጥ ያሉ ከሁሉም የሀገሪቱ ክፍል ያሉ ህብረተሰቦች ሊቀላቀሉ እና እነዚህን ዜጎቻችን ደግሞ ባለን አቅም ልናበረታታ ይገባናል። በስልጣን መልቀቁ ዙሪያ ደግሞ ያው ሁልጊዜ መንቃት ነው ያለብን። ያንን እዛ ቦታ ላይ መቆየት የለብንም። ከዛ በኋላ ደግሞ ስለሚደረገው የሰብአዊ መብት ጥሰት በየእስር ቤቱ ለታሰሩትም ሆነ ለቤተሰቦቻቸው በሞራልም ሆነ በቻኑ መንገድ አቅም ልንሆናቸው ይገባል። ባንዲራችን ደግሞ ክብር ልንሰጥ ይገባል እና የኛ ባንዲራ አረንጓዴ፣ ቢጫ፣ ቀይ ይሆናል። አመሰግን። ቀጥይ። እሺ አመሰግናለሁ። በአጠቃላይ ዛሬ ባየነው ዙሪያ ያው የምናቀርበው ይሄ በአጠቃላይ በብዛት የሚታይ ነው፣ በሚዲያ ላይ ሁሉም ህዝብ የሚያየው ነው እና ስለ ባለስልጣናቶች ተጠያቂነት ወይም ደግሞ በሀገራችን እየተፋፋመ ባለው አመፅም ዙሪያ ወይም ደግሞ ሰብአዊ መብታችን እየተጣሰ ባለው በአጠቃላይ የምናሰማው ሌሎችም ዲያስፖራ ሁሉም ይህንን ሰምተው የምንታገለው ለአንድ ለባንዲራችን እና ለአንድ ለሀገራችን ነው እና ሳንሰለች በሀገርም በአመፁ ላይ እንዳሉት እኛም ደግሞ ሳንሰለች እዚህ እንድንታገልናለሁ። አመሰግናለሁ። ታንክ ዩ። ትንቢት ስለምታል
አመሰግናለሁ። እና በረከት ስሙን በሚሰውት ወና ሳንዘናጋ የተፋፋመው ተቃውሞ ጠንክሮ መቀጠል አለበት። ይሄኛ ምን ወያየው ሐሳብ ሌሎች ጋር እንዲደርስ ሼር ማድረግ አንርሳ። ድል ተጨቆነው። ታንክ ዩ። ቀጥሉ። ከጥራማ ምናካሽ? እሺ አመሰግናለሁ ፕሮፌሰር። እኔ ደግሞ ፈንደኩባት ተካላይ የዛሬው ውይይት ማርስ በጣም አስፈላጊና አንገብጋቢ ነው። በተለይ ባለስልጣኑ ስልጣን መልቀቅ የህዝቡን ለማዘናጋትና ተጠያቂነት ለመዳን የሚደረግ ትግል ለማዳከም የሚደረግ ነው። ሁለተኛ ደግሞ እስር ቤት ላላችሁ አይዟችሁ፣ ለሁሉም ቀን አለው። መስዋዕትነት የከፈላችሁ ለእናት ሀገራችሁ ነው። ነገ ደግሞ በሌላ በኩል ሀገራችን ነፃ አድርጋችሁ ትከፈላላችሁ ነው የምለው። ባንዲራችን ደግሞ ዛሬ ኢትዮጵያ በድፍረት ሀገር ውስጥም ሆነ እያውለበለበው ስለሆነ ወደፊትም በከፍት ነፃነታች በከፍተኛ ደረጃ እናውለበልበዋለን። እንደገና ደግሞ ሀገር ቤት ያለው ታጋዮች በአሁኑ ሰዓት እውነቴን ነው የምለው ቀድ በጣም ከውጭ ካለው ከዳስፖራው በጣም ቀድሞ በመገኘታቸው በጣም ልዩ ምስጋና እና ክብር አለኝ። አሁንም በርቱ፣ ቀጥሉ። በአስፈላጊ ነው ከጎናችሁ ነው። የአንድ ብሔር ሳይሆን የጠቅላላ ብሔር ትግል እንዲሆን ምኞቴ ነው። ድል ለኢትዮጵያ። አመሰግናለሁ። ራሄል አይዞሽ፣ ቀጥይ። እሺ፣ እንግዲህ ዛሬ የተወያየንባቸው ርዕሶች አብዛኛዎቹ በጣም ጠቃሚ ነበሩ፣ ያለውን ሁኔታ በደንብ የሚያሳዩ ነበሩ የመረጥናቸው ርዕሶች። ስለዚህም ምንድነው አሁን የሚያመለክተው የትኛውም ምክንያት ይሁን የባለስልጣናቶቹን መልቀቅ የሚያመለክተን አንድ መሰረታዊ ነገር ምንድነው? የህዝቡ ተቃውሞ፣ የህዝቡ ትግል ፍሬ እያፈራ መሆኑን ያመለክተናል። ስለዚህ ይሄ እያየን ያለነው ፍሬ ደግሞ ውጤቱ የምንፈልገው ደረጃ እንዲደርስልን አንድነት ያስፈልገዋል ትግላችን እላለሁ። ስለዚህ ለኢትዮጵያ ህዝብ አጠቃላይ ማስተላለፍ የምንፈልገው መልዕክት በአንድነት በጋራ እንቁም እና ትግሉን እናፋፍመው። ጎበዝ፣ ቀጥል። ተስፋ የምነካዝ ማልክ ተስፋ አመሰግናል። ለው ያው እንደምናውቀው ወያኔ በተለያዩ በኃይል ትግላችንን ሊያስቀየስ እየሞከረ ነው። ይህ ግን በምንም ሳንበግር ትግላችንን የበለጠ ከዚህ በላይ አፋፍመን እንደምናወርደው 100% እርግጠኛ ነኝ። ባንዲራችንን ደግሞ መጠበቅ አለብን። የደማችን ዋጋ ነው እና ባንዲራችንን እንጠብቅላለው። አመሰግናለሁ። ሰናይ ምነካ? እሺ አመሰግናለሁ። በሀገራችን ላይ ያለው ህዝባዊ አመፅ እየተፋፋመ እና በጥሩ ሁኔታ ላይ ያለው ወያኔ ኦልሬዲ ተገዝግዞ አልቋል። መሞቻውን ያለው በተለያዩ ከተሞችም ያሉ ኢትዮጵያውያን በአንድ ላይ ተባብረው ህዝባዊ አመፁን እንዲካፈሉ፣ አንድ ላይ እንዲተባበሩ መልዕክቴን አስተላልፋለሁ። እንዲሁም በባንዲራችን ላይ ያለው አመለካከት ህዝቡ ከጥንት ጀምሮ ከአያቶቻችን ቅድመ አያቶቻችን በአጥንትና በደም የተመሰረተ ትልቅ መሰረት ያለው ባንዲራችንን እስከ ዘለዓለም ከእጃችን አናወጣም። ወያኔን ጥለን ትልቋ የኢትዮጵያ ባንዲራችንን ከፍ የምናደርግበት ጊዜ አሁን ቅርብ ነው። ይሄን ነው የማስተላልፈው። አመሰግናለሁ። ፍቱኝ። እሺ አመሰግናለሁ። ያው በሀገራችን ያለው ግድያ፣ የውሸት ስርዓት እና ሰቆቃ ያው እንደቀጠለ ነው። የዚህ ውጤት እኔ ያው በሁለት በኦሮምኛና በአማርኛ ተናጋሪ ህዝቦች እንቅስቃሴ ተጀምሯል። ይህ እንቅስቃሴ ግን በተቀናጀና ወጥ በሆነ መልኩ ሁሉም ዜጋ ያገባኛል በሚል መልኩ ተቀናጅቶ መቀጠል አለበት። ይሄን የወያኔን አገዛዝ ለመጨረሻው ግባተ እንትን ለመፈጸም ሁላችን፣ ሁሉም ዜጋ ይመለከተኛል፣ ያገባኛል ብለን መንቀሳቀስ አለብን የሚል መልዕክት ማስተላለፍ አሁን አዲያ አመሰግናለሁ። ያው ሁሉ ጊዜም በየሳምንቱ አርበኞች ይዞ የሚቀርበው ወሳኝና ኢምፖርታንት ነገሮች ነው እና በጣም ሪፍ ነው። ባንዲራችንም ያው ወያኔ አያቶቻችን ደማቸውን ተቀብተው ሀገራቸውን ያስመለሱበት ነው። ወያኔ ግን በአሁኑ ሰዓት ላይ ይህንን ባንዲራችንን ከለሩን በመቀየር የራሱን አርማ በማድረግ ባንዲራችንን እያበላሸን ያለው አሁንም ግን በኢትዮጵያ ውስጥ አመፅ በሚወጡበት ሰዓት ላይ የወያኔን አርማ በመተው አረንጓዴ፣ ቢጫ፣ ቀይ ንጹህ ባንዲራችን ይዘው አመፁን እያካሄዱ ነው ያሉ። በጣም ደስ ይላል። እሱም ባንዲራችን ይመልሳለሁ። በጣም አመሰግናለሁ። ቢኒያም ምነው ዝም አልክ? አንበሳው አመሰግናለሁ። እንግዲህ ዛሬ የተነሱት ርዕሶች በሙሉ የእኛን አንድነት ማጠናከርና
ትግሉን ወደ ተሻለ መንግስትን ማሸጋገር እንዳለብን ነው እየተረዳው እና መጠንከር አለብን ብዬ ነው ማስበው መሰከናል ማብረ ባንዲራውን ረግጠ ሄድ ከመሰለን እኮ ስትጠራ እኮ ሲዘርጋው ባንዲራውን ነው ኮከብ አለው እንደ አንተ ባንዲራ በሌለው ተናገር ምን ነው ረግጠ ሄድ ስትጠራ ቀጥል ባንዲራችን ማለት እኛ ከሌሎች ዓለም እጅግ በጣም የተለየ ፍቅርና ቦታ ያለን ኢትዮጵያውያን ለባንዲራችን ያለ ምክንያት አይደለም እቺ ባንዲራ በደምና በብዙ መስዋዕት የተገኘች ናት በብዙ ዋጋ የተከፈለባት ናት እንደ ኢህአዴግ እንደሚቀልድባት መቀለጃ አይደለም ለዚህ ደግሞ ማሳያቸው ኢትዮጵያውያን ወጣቶች ከፍተኛ መስዋዕት እየከፈሉ ለዚህ ባንዲራ ነው ዋጋ እየከፈሉ ያሉት ውጭ ካለው በላይ አገር ቤት ያሉት ይሄን ባንዲራችን እየሰቀሉ ለወያኔ ትልቅ መልእክት ያስተላልፉ ነው የሚገኙት በተለይ ወጣቱ ክፍል ይሄን ትግራቹ ወደፊት እንድትቀጥሉና የኢትዮጵያ ያባቶቻችን አጥታቸው የተከሰከሰበት ይሄ ባንዲራችን ዛሬ እኛ ወደፊት እናስቀጥላለን በቀላሉ አይሄድም የተለያዩ ዓለሞች ከኛ ተቀብለው ያሸናፊነትና የጀግንነት መገለጫችን የሆነው ይሄ ባንዲራችን የህልውናችን መሰረትን ጭምር እንደሆነ የደፈረሽ ወጣቶች ጥሩ ወጥ ይዘናል ወደፊት እንድንገሰግስ በታላቅ አደራ አስተላልፋለሁ Thank you ቀጥላቢ ምን ነው ዝም ማልካቢ ጂን አንገትን አትድፋ ተናገር ሚክሮፎን ደነዘዘ ሚክሮፎን ጨርሰናል ይመስለኛል በትሬ እኮ ተናገር ከአባዱላ አመሰግናለሁ ፕሮፌሰር ባንዲራችን እንግዲህ ማለት እንጃ ለኢትዮጵያ ደማችን ነው አባቶቻችን ስንት መስዋዕት ከፍለው ነው ለዚህ ደረጃ ያደረሱን ባንዲራችንንና እንጃ ምን እንደምን አላውቅም ለኛ እንጃ ትልቅ እንትና ኃይላችን ነው ዝም ይበላ ነውና ድል ለኢትዮጵያ ህዝብ አመሰግናለሁ ነባስ እንኳን ጨረሳለች ቀጥይ እሺ ፕሮፌሰር አመሰግናለሁ እኔ እንኳን በአርበኛው ስም ነው የኢትዮጵያ ህዝቦች አርበኞች ግንባር እኛ ለህዝብ ነው የቆምነው ህዝቡንም እኛን እንዲሰማ ነው የፈልገው እኛ እንደ ወያኔ ለወንበር ሳይሆን ለህዝቡ ነው የቆምነው ህዝቡ ስለ ባንዲራውም ስለ ሁሉም ነገር ከጎናቸው እንደሆነና እስር ቤት ደሞ ላሉት ፍትህ ለነሱ እንዲሆን መልእክቴን በዚህ ማስተላለፍ ፈልጋለሁ አዲሱ ደ እንዴ የሚገርም እኮ ነው አንተ ነህ ያን ሰው ባንዲራ አፍቃሪ ትልቁ አዲስ አቡነ ጴጥሮስ ቀጥል እኔ እኮ አንተ ሳልክ መስሎ ደንግጬ ነው ዝም ያልኩ ቀጥል ማንም ይሄ ነው ይሄን አላራሪ ስለሆነ ድምፁን ቀብሮ ነው የሚያወራው ባንዲራችንን ያዋል እኛ ግን ከመጨረሻው ሰው ግላችን በማስፋፋ መታገልና ይሄንን መጨረሻው ግባት ነው ይሄንን ግባት ነው ሞት ነው የኔ ድልይ ጉዳይ ወያኔ እንደ ሰማይ ብለህ ቀስ ብለህ መታወራ ነገር ቸባህ አይዞህ ዘቀልን ላይብራሪ ነው ያለው ዋናው ምጭርጭር የሚያደርገው ይሆን ለማውራት ፈልጓል ቀጥል እሺ አመሰግናለሁ ያሁን ወቅት ማለት በኦሮምኛ ተናገሩ በጊዜ አዋጅ ያልጠፋ ከሶማሊኛ ተናገሩ ያጋጨው ሙክሮ ያልጠፋ ትልቅ ሰዓት ወያኔ ላይ ያለ ዮያኔን በራሱ ደግሞ መሪም የለውም እርስ በርሳቸውም የተስማሙ አይደለም ባለስልጣኖቹም ይወረዱ ነው ስለዚህ ለህዝቡ ለኢትዮጵያ ነፃነት ለሚፈልጉ ማንኛውም ኢትዮጵያ ከዚህ የተሻለ ሰዓት መቼም አይመጣም ይህን ሰዓት ዝም ብለን ካለፍ ነው መቼም የተሻለ ከዚህ የተሻለ ሰዓት ስለማናገኝ ይህን ሰዓት በአግባቡ እንድንጠቀምበት ለኢትዮጵያ ህዝብ መልእክት ለማስተላለፍ እወዳለሁ አመሰግናለሁ አዲ ማን ነው ደረጀና አቢ ወጣ ለመክፈታይ እንቢ ብሏል እናንተ አድሞባቸዋል ከወያኔ ጋር አድሟል እናንተ ሚክሮፎን ቀጥል ነብዩ እሺ አመሰግናለሁ ያው እኔ ለመናገር አሁን የዲያስፖራው ስራ ነው ለማለት ነው ማለት ያው ለይ ሰዎች ሁነት በእኔ ወለ መንገድ ስላየው ሁነት የምር አፈፈገው ከሆነ ዲያስፖራው ነክቶ መጠበቅ አለበት በገቡበት የገባ ማድረግ ያለበት ነገር ማድረግ አለበት ሌላው ደግሞ ባንዲራውን ስለረገጠው አትሌት በዛም ሰዓት ሲረገጥ የነበረው የህዝብ ድምጽ አለና ሁላችንም እንደዛ እንድንጠነክር ነው አንተ ደግሞ ጸጥ ያለ ቦታ ብትሆን ጥሩ ባንድ በኩል ከፍተህ እያዳመጥ ባንድ በኩል ደግሞ እኛ ጋር ሆነ ባንድ በኩል በሌላ ታዳምጣለህ ሁለት ቦታ አትሆናችን ኦ በመጨረሻ የመጨረሻው እንግዲህ ጨረስን ደረጃ ይከፈትም ቀጥል ተሽ ምነው ብዙ አየር ድምጽ ደከመ ከፋር ጋር ስለ ባንዲራ ተናገረ አመሰግናለሁ እንግዲህ ሁላችንም ኢትዮጵያውያን አረንጓዴ ቢጫ ቀዩ ባንዲራችንን ይዘን
ለነጻነት መናደገው ትግል እንቀጥል የኢትዮጵያ ህዝብ ተጎናችን ይሁን ብየን ማስተላልፋ አራስካውን ለምን ከለከለው ሳይለ ሁሉ ሰላ ኦ ተሾመ ቤቲ መደብደብ ያሰጣለች ተሻ አባት ሚካኤል እንደም ቋቋራት ያናን ስታራውን ይጣለ ተናገር እንደምናቀው በአገራችን በድሮ ጊዜ ስለ ባንዲራ ዜጎቻችን ያገራችን መንግስትም በተመለከተ ራሱ በጣም ትልቅ ክብር እንደነበረውና ዜጎችም ባንዲራ በሚሰቀልበት አገር ባንዲራ ሲሰቀል ቆመው ዘምረው የሚሰግዱና በመንገድ ራሱ በስራ ቦታ ያሉ ቆመው የሚያከብሩ የሚዘምሩ የነበሩ ነበሩ። ነገር ግን ያሁኑ መንግስት ከመንግስታችን ጀምሮ እስከ ታች እስከ ዜጎቻችን ድረስ ባንዲራችን ጨርቅ እያሉ ያጣጣሉበትና እያረገጡት ነው ያለነው። ትግሉን በተመለከተ ለመላው የኢትዮጵያ ህዝብ በመስራቅም በምዕራብም በሰሜን በደቡብ እንዲሁም ደግሞ በውጭ ያሉት ዲያስፖራዎች በተመለከተ ሁሉ በአንድነት ተጠናክሮ ለሀገራችን እንደ አያቶቻችን እንደ አባቶቻችን በደምና በዋጋ ለሀገራችን ነጻነት እንዲሁም ለባንዲራችን ክብር ሲሉ ሁላችንም የበኩላችን አስተዋጽኦ ማበረከት እንዳለብን መልእክቴን አስተላልፋለሁ። አመሰግናለሁ። ታንክ ዩ ትንፋሽ እንኳን ተነፍስም አንተ በልቀጥል ማነው? እሺ አመሰግናለሁ። በመጀመሪያ ደረጃ አመስ ላይ ሆነው መስዋዕት ለሆን እና ለወንድሞቻችን ልባይ አዘን እገልጻለሁ። በሁለተኛ ደግሞ ያው ትግሉ ተፋፍሟል። ከተፋፋም እንግዲህ ዳር ማድረስ አለብን ብዬ እንላለሁ። አመሰግናለሁ። ድሩን ገራሽ ለቤት ከመስጠቴ በፊት ድሮኛ ትምህርት ስኔ ትንሽ ሆነን በንጉሰ ነገሱ ጊዜ ጠዋት ባንዲራችን ሰቅላል። አረንጓዴ ቢጫ ቀይ ምንም ምልክት የለውም። የዙፋን ምልክት ያለ መኪናቸው ላይ ነው። እና ምን ዘምረው ጠዋት ተነስተን በጠመንጃ አርበኛ በሀገር መውደድ ቀንበር ነው ብለን ምን ዘምረው ኢትዮጵያ ብለን አንስተን ከሰማታ ለማውርደን ነበር የምንሄደው። ትውቴስ አለን ዘምረንለት። አሁን የአሁኑን አያርገው እና ቀጥ ቤቲ፣ እንግዲህ አሁን ተማሪዎችሽ ባንዲራ የሚያከብሩን ብዙ ታግለሻል። ባንዲራ እንዲወጣ እዛ የነበርሽበት ምክንያት ስለ ትምህርት ቤቱም ንገሪን። ስለ ኢትዮጵያ ባንዲራ አውሪ። ያው የነበርኩበት ትምህርት ቤት እንኳን ባንዲራ አይሰቀልም ነበር ለብዙ ዓመት። መዝሙሩም የነሱ መዝሙር አይዘምርም ነበር። ግን አሁን ምንድን እንደሚሆን ብዬ ያሰብኩት ምንድን ነው፣ እኛ እዚህ ያለነው አርበኞች በአጠቃላይ ስለ ሪቮሉሽን ብዙ ነገር እንደመማራችን ከሌሎች ዜጋ በተለየ እንዲህ በሚነሳው ህዝባዊ አመፅ ከኛ ብዙ ይጠበቃል እላለሁ። አሁን ነው ከጎናቸው መቆም ያለብን። በምንጠቀመው ሶሻል ሚዲያ ባገኘነው አጋጣሚ ሁሉ እውቀታችንን በዚህ አጋጣሚ ነው በተግባር መዋል ያለብን እና ያኔ የሰብአዊ መብት ረገጣው የባንዲራችንም ክብር ይሄ የአለቆቹም ቀንድ ሁሉ ነገር ይቆማል ማለት ነው እና ይሄ ነው። በጣም ነው የምናመሰግንሽ። በጠቅላላ ሁላችሁ ዛሬ ጠንከራችሁ አሰምታችኋል። ማክሰኞ ደግሞ ብዙ ተመልካቾቻችን በሞባይል ዩኒቨርሲቲ የኢትዮጵያ ሲስተም እንዴት እንደመጣ ምን መቀየር እንዳለብን ከታላላቅ ፈላስፋዎች እንማራለን፣ ወደፊት እንቀጥላለን እና በጸጥታና አንድ ላይ ሆናችሁ ሰመጨረሻው አብራችሁ በመቀጠላችሁ ይህን ሰሞን ጠባያችን ሁሉ ተቀይሯል። ልጆቹ አይወጡም፣ አራት ሰዓት ቁጭ ምንል ቁጭ እንደምትሉ ይታያል። እና በጣም እናመሰግናቸዋለን። አዲሱ ጋሜ በዚህ ሊናገር፣ አዲሱ ጋሜ ላይቭ እየተናገር ነው። ምንድነው በሞባይል ምደውልልኝ አይሰራም። በላይ መግባት ሲገባ ተረሳው ነው የሚለው ጨለማው ሰግ አዲሱ ጋሜ ደደደ ትልቁ አርበኛ አዲሱ ጋሜ ተናገር፣ ጥሩ አድርገሃል፣ በል ተናገር። ደወለልኝ እኮ ጎበር በልቀጥል አንበሳ አትታይም። ጨለማ ውስጥ ተቀምጠን ወያኔን ፈርተ መስሎኝ ነበር። በልቀጥል እና ያው ለማለት የምፈልገው ወያኔ ሞቷል፣ እስከለትሉ ብቻ ነው የቀረው። ያው እንደሚታወቀው ሪቮሉሽኑ ወደ መጨረሻ አካባቢ ሲደርስ ካባቸውን የሚቀይሩ ማላ የሚቀይሩ ሰዎች አሉ። ግን ደም ያፈሰሱ እና ሰው እንዲሞት ያስደረጉ ሰዎች ከመጠየቅ አያልፉም በስተመጨረሻ። እና የባንዲራ ለመናገር የባንዲራ ትርጉም የማይቅ ኢትዮጵያ የለም። እንዴት የባንዲራ ጨርቅ የሚል ሰው ሀገሪቱ እንደሚመራ ግራ ነው የሚገባ። እና ለዚህ ባንዲራ ብዙ ኢትዮጵያ ሚሊዮኖች ሞቷል፣ አጥንታቸውን ከስክሷል፣ ድንበራው እና ለባንዲራ ተብሎ ማለት ነው። እና አሁን ያለው ባንዲራ ዋናው መነሻ የዘር መከፋፈል ሪፕሬዘንቴሽን እና ማኒፌስቴሽን የአሁኑ ባንዲራ ማለት ነው።
እና የባንዲራ አንደኛና ዋና ዓላማ አገርን የማስተባበር ሆኖ የኢትዮጵያ ባንዲራ እንኳን ከኛ አልፎ ለጥቁር ሕዝቦች ራሱ ትልቅ ምሳሌ የነበረበት ነው። ግን መልእክት አስተላልፍ መልእክት ስለ ባንዲራው ትርጓሜ ሳይሆን ለሕዝብ መልእክት አስተላልፍ አሁን አጠር ያለ መልእክት ያ አጠቃላይ መልእክት የምንድነው ባንዲራ የኢትዮጵያ ዋና የነበረው ከድሮ ጀምሮ የመጣ ወያኔ ሲወድቅ እሱን እንተካዋለን ነው እና ወያኔ ሞቷል ነው ማለት እና ሁሉም ቋንቋ ተናጋሪ ላይ እንትሉ አመጡ መቀጠል አለበት ነው ስለዚህ ቸነሽ ቁልፏ ፍጹም አይከፈትም ብንል አንተና ደረጃ አይከፈትም ወጥ አንተ ከቋ ያንዳፍ አንተ ናገር አመሰግናለሁ። ባንዲራ በተመለከተ በአሁኑ ሰዓት ወያኔ ኢቨን ሻሽ ማድረግ ራሱ አረንጓዴ ቢጫ ቀይ ሻሽ ማድረግ ቀሚስ መልበስ ራሱ እንደ ወንጀል የተቆጠረበት ጊዜ ላይ የደረሰው አረንጓዴ ቢጫ ቀይ ማለት የድሮ ስርዓት ናፋቂዎች በሚል አስተሳሰቧል። ስለዚህ ምን ያህል ወያኔ በኢትዮጵያ ለሀገር ፍቅር ያለው ጥላቻ የምናይበት ጊዜ ላይ ያለ ነው እና ከምንም በላይ ትግላችን አቆፍተን መቀጠል ይኖርብናል። በቅርቡም በእርግጠኛነት በመዲናው አዲስ አበባ ራሱ ይደረሳል የሚል ግምት ይኖራል። ስለዚህ ሁላችንም ትግሉን መቀጠል አለብን ላለው አመሰግናለሁ። ይህ የጨረስ ይመስለኛል። ደረጀ ናት ማትናገር የደረጀ እንትኑ አይከፈትም። አብይ የት ሄደ? ኦኬ ኤኒዌይ ይህ በቀናል። እንግዲህ ባንዲራ ምን እንደሆነ እናውቃለን። ድሮ እንኳን ባንዲራ ተነክቶ ድንበር ተነክቶ አገር ተነክቶ ትዳር ቤት ተነክቶ ማን ነበረ ቆሞ የሚሄደው? ህዝቡ ግር ብሎ ነበር የሚወጣና የሚሞት። አሁን ያ የዛ ልጆች እኛ የአሬዎች ሽንት መሆን የለብንም። የአሬዎች ሽንት መሆን መጽሐፍ የምታነቡ ሰዎች ጽልመትን ይረክቡ ይላል። ጨለማ ዋጣኝ ማለት በአሁኑ ሰዓት የደረሰብን በኢትዮጵያ ይሄ ነው። ጨለማ አውጥቷታል ሀገራችን። ብርሃን መርጨት አለብን ለሀገራችን። ያለንን ብርሃን ከጋና አውጥተን ተራራ ላይ ማብራት አለብን። እስከ መቼ እንደዚህ እንሄዳለን? ከአርበኞች የተወለዱ ሰዎች እንዴት የአሬዎች ሽንት እንሆናለን? እንዴት የግመል ሽንት እንሆናለን? ወደፊት መሄድና መስዋዕትነት ዋጋችን የተጠራንበት መክፈል አለብን። አንደኛ እዚህ ስንጠራ በሰዓቱ መግባትም አንድ ትልቅ ክብር ነው። ዛሬ በሰዓት ነው የገባችሁ ብዙዎቻችሁ። ባለፈው ሳምንት ጀምራችሁ ስሜታችሁ ተነስቷል። የሁላችን ደማችን ተቀይሯል። ደማችን እንደተቀረረ ደግሞ ደመዋጋችንን ገብተን ሀገራችን መክፈል አለብን። ታንክ ዩ።